ሰላም እና ጤና ለሁላችሁም ለኢትዮ ቻናል ቤተሰቦቹን ይያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬው ፕሮግራም ላይ አንድ ጠቃሚ ሐሳብ አነሳለሁ። በተለይ አንድ ሴት ልጅ የወንድ ፍቅረኛዋን እንዳፈቀራት የውነት በሷ ፍቅር ውስጥ እንደሆነ አንድ ሴት ልጅ ወንዱ በትክክል በጤናማ መንገድ እንዳፈቀራት በእውነተኛ ፍቅር ውስጥ ከሷ ጋር እንዳለ እንደሌለ ማወቅ መትችልባቸው ሁኔታዎች ምንድናቸው? በዛሬው ቪዲዮ ላይ ወንዱን በእጅሽ ውስጥ ወንዱን በቁጥጥርሽ ውስጥ እንዳስገባሽ ካንቺ ጋር በጤናማ እና በትክክለኛ ፍቅር ግንኙነት ውስጥ እንዳለ ማወቅ መትችልባቸውን አምስት ግልጽ ምልክቶች እና ያለን በርግጠኝነት የምትጠቀሙበት ቪዲዮ ነው። በተለይ የፍቅር ግንኙነት ውስጥ ስትገቡ እንደዛ አይነት ሐሳቦችን ማወቅ ያስፈልጋል። ምክንያቱም ፍቅር ጤናማ ስሜቶች መፍጠር ይችላል። ፍቅር ሰውን ማስደሰት አንድ ሰው በመሰረቱ ፍቅሩ ሲገባ ዋናው ፍላጎቱ ከብቸኝነት ሁኔታዎች ወጥቶ ደስታን ማግኘት ነው። ማንም ሰው ፍቅሩ ሲገባ ደስታን ለማግኘት ነው። ፍቅር ውስጥ ያለው ደስታ አንድ ሰው ከተቃራኒ ጾታ ለማግኘት ብሎ የሚገባበት ሁኔታ ነው። አሁን የፍቅር ዋናው የመጨረሻው ጥግ ደስታን ማግኘት ነው። ደስታን ማግኘት ስላችሁ ከተቃራኒ ጾታ ጋር በማውራት ከተቃራኒ ጾታ ጋር ሚስጥርን በማውራት ከተቃራኒ ጾታ ጋር አብሮ በመዋል ከተቃራኒ ጾታ ጋር በሚኖሩ ቅርርቦሾች፣ ግንኙነቶች፣ ሂደቶች ውስጥ የሚፈጠር ደስታን ለማግኘት ነው ማንኛውም ሰው የፍቅር ግንኙነት ውስጥ የሚገባው። በተቃራኒ ደግሞ የፍቅር ግንኙነት ጤናማ መስመር ውስጥ ካልሄደ የአንደኛው ግለሰብ አፍቃሪነት ብቻ ከሆነ ደግሞ ያለው በተቃራኒው ከባድ ቀውስን ሊያስከትል ይችላል። አካላዊም ስነአምሯዊም ቀውስንም ሊያስከትል ይችላል። ስለዚህ በፍቅር ግንኙነት ውስጥ ስትገቡ እነዚህን ሀሳቦች ማወቅ ያስፈልጋል። የተቃራኒ ጾታን ትክክለኛ ስሜት እና ባህሪያቶች መረዳት እጅግ በጣም መሰረታዊ ጥቅም አለው። በኋላ ላይ በስነአምሮም በአካልም ከመጎዳት ራስን ለመከላከል ቅድመ ዝግጅትም ለማድረግ ራሱን የቻለ መሰረታዊ ጥቅሞች አሉት። ስለዚህ በዛሬ ቪዲዮ ላይ እነዚህን 5 ወይም 6 የሚጠጉ ምልክቶች ምና ይሆናል እንደምትጠቀሙባቸው ተስፋ አረጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስርዓተ ጾታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ብታደርጉ ብዙ ይጠቀማሉ። ከጤና ጋር ከስነ አእምሮ ጋር በፍቅር ህይወት ውስጥ በትዳር ውስጥ ለሚነሱ ማንኛውም አይነት የጤና የስነ አእምሮ ጥያቄዎች ምላሾችን ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ እንገባለን። አንድ ወንድ የእውነት እንዳፈቀረሽ ወይም ደግሞ የእውነት ሲያፈቅርሽ ከሚያሳይሽ ምልክቶች መካከል ቋሚነት ያለው ባህሪ ነው የሚያሳይሽ። ምን ማለት ነው? በአንቺና በሱ መካከል ባለው የፍቅር ግንኙነት ውስጥ የሚኖረው ባህሪ ቋሚነት ያለው ነው። ምን ማለት ነው? በአንቺና በሱ መካከል ባለው የፍቅር ግንኙነት ውስጥ በጊዜ ሂደት እየመጣ ድሮ ከዚህ በተሻለ ይወደኝ ነበረ፣ ድሮ እንዲህ አልነበረም፣ ድሮ እንዲህ አይነት ባህሪ አያሳየኝም ነበር ብለው አንቺ ጋር ጥያቄ ሊፈጥሩ የሚችሉ ድርጊቶችን አያሳይሽም ወይም ደግሞ አያደርግም። ይሄ ምን ማለት ነው? አሁን በሁለት ሰዎች መካከል ጤናማ ፍቅር በሚኖርበት ጊዜ ፍቅር በባህሪው በሁለት ሰዎች መካከል የበለጠ ቅርርቦሽ ስነአምሯዊ ሊሆን ይችላል፣ አብሮ መቆየት፣ አብሮ መዋል፣ አብሮ ጊዜያትን ማሳለፍ ሲኖር ፍቅር በባህሪው እየጨመረ ይሄዳል እንጂ ፍቅር የመቀነስ ባህሪ ሁኔታም የለውም። ይሄ የፍቅር አውድ አይደለም። ብዙ ጊዜ በጊዜ ሂደት ፍቅር የሚቀንሰው መሰረቱ ጊዜያዊ ስሜት ሲሆን ነው። አሁን አብዛኛው ጊዜ አስተውላችሁ ሊሆን ይችላል፣ በጣም አሁን ሰውን እያሰለች ያለ የፍቅር ግንኙነት አለ። ጊዜያዊ ስሜት ላይ መሰረት ያደረገ አንዳንድ ሴት አካሏን ብቻ በማየት እችን ልጅ አካሏን ብቻ በማየት ልክ ፎቶዋን በማየት ሊሆን ይችላል፣ በአካል በማየት ሊሆን ይችላል፣ ተክለ ቁመኗን ብቻ በማየት ወይም ጡቷን ሊሆን ይችላል፣ የሰውነቷን ቅርጽ ሊሆን ይችላል በማየት ግለሰቡ ፍቅር ግንኙነት ውስጥ ተስቦ ይገባና በጊዜ ሂደት የአካላዊ ሁኔታዎች ይለመዳሉ። የአካላዊ ሂደቶች የሚለመዱ ናቸው። እነዛ ሲለመዱ መሰለቻቸት ይመጣል። እውነተኛ ፍቅር ውስጥ ይሄ ትክክል አይደለም። እውነተኛ ፍቅር ውስጥ በሁለት ሰዎች መካከል የሚኖር መግባባት፣ አብሮ ማሳለፍ፣ አብሮ መዋል ፍቅርን ይበልጥ ያሳድጋል እንጂ የፍቅር ሁኔታዎችን አይቀንስም። አብራችሁ በዋላችሁ ቁጥር፣ አብራችሁ ጊዜያትን ባሳለፋችሁ ቁጥር 1 ወር፣ 2 ወር፣ 4 ወር እያለ 2 ዓመት ሲሆን ባህሪው የተቀያየረ የሚመጣ አይነት ሁኔታዎች የሉትም። ድሮ ከነበረው ይበልጥ የተሻለ ለአንቺ ፍቅርና ስሜት ነው የሚኖረው እንጂ ድሮ የወደኝ ነበረ፣ ድሮ እንደዚ አይነት ስሜት ነበረው፣ ድሮ ቶሎ ቶሎ ያወራኝ ነበረ፣ ድሮ የኔን ቴክስት ለመመለስ ይህን ያክል ጊዜ አይፈጅም ነበረ፣ አሁን ግን ተብሎ ሌላ ጥያቄ አይነት የሚፈጥር ስሜቶችና ድርጊቶችን አያሳይሽም። ይሄ የመጀመሪያው ምልክት ነው። ይሄን ነገር በፍቅር ግንኙነት ውስጥ ዞር ብላችሁ እዩ። ሜቢ አሁን 2 ዓመታችሁ ሊሆን ይችላል፣ 4 ወራችሁ ሊሆን ይችላል፣ 5 ወራችሁ ሊሆን ይችላል።
እንደዚህ አይነት ስሜቶች አይፈጠሩም። ይሄ ማለት ግን በሁለት ፍቅረኛሞች መካከል መጋጨት ያሳብ አለመስማማት አይፈጠርም ማለት አይደለም። እንኳን በሁለት ሰዎች መካከል የተለያየ አስተሳሰብ፣ አመለካከት፣ እምነት ባላቸው ሰዎች መካከል ይቅርና ድንጋይ ከድንጋይ እንኳን ይጋጫል። የማያስቡ ሁለት ግዑዝ የሆኑ ድንጋዮች እንኳን ይጋጫሉ። እሱን አይደለም ይያልን ያለ ነው። አለመግባባት በሐሳብ አለመግባባት መጣላት ሊኖር ይችላል። እሱን አይደለም ይያልን ያለ ነው። ግን በፍቅር ሁኔታ አንድ ሰው ሌላውን ሰው ከማፍቀር ጋር በተገናኘ የሚታዩ ምልክቶች ለምሳሌ መደዋወል ሊሆን ይችላል፣ መጻጻፍ ሊሆን ይችላል። እንደዛ አይነት ሁኔታዎች አብሮ ለማዋል አብሮ ካንቺ ጋር ለማዋል የሚኖር ፍላጎቶች ይበልጥ ይጨምራሉ እንጂ አይቀንሱም። እንደዛ አይነት ምልክቶችን አታይበትም። ማለት የፈለኩት ነገር ግልጽ እንደሆነ ተስፋ አደርጋለሁ። ሁለተኛው ደግሞ መሰረት በሌለው ማለትም የሌላውን ግለሰብ ስብዕና በማይነካ ምክንያቶች አይዘጋሽም። ምን ማለት ነው? ይሄ በጣም የብዙ ሰዎች ጥያቄ ነው። አሁን ላይ በጣም በጊዜ ሂደት የተለዋወጡ ያሉ ባህሪያቶች አሉ። ለምሳሌ ከዚህ በፊት ወደ ኋላ 20 ዓመት ብንመለስ ፍቅረኛሞች ፎቶ አይላላኩም። ፍቅረኛሞች በቪዲዮ አያወሩም። ፍቅረኛሞች ሌላ ነገሮችን አያደርጉም። በጊዜ ሂደት እየመጡ የተለወጡ ያሉ ነገሮች አሉ። ለምሳሌ ከነዚህ መካከል አንደኛው ቪዲዮ እናውራ፣ ፎቶ ላኪልኝ፣ እንደዚህ አይነት ሀሳቦች መጠየቃቸው አንደኛው ሰው እንደማያፈቅርሽ ለመናገር ያስደፍሩ። ሁለት ፍቅረኛሞች ሜቢ 2 ዓመት ቆይተው ሊሆን ይችላል። በሁለት ዓመት ቆይታ ውስጥ ፍቅረኛው በቪዲዮ እናውራ ስላላት ወይም ደግሞ ሜቢ ፎቶ ላኪልኝ ላይክ አካላዊ ስበትን ሊፈጥር የሚችል ፎቶዎች አሉ አይደለም፣ ያላኪልኝ ስላላት አይወዳትም ማለት አይደለም። ይሄን ማለቱ አይወዳትም ለማለት ያስደፍረን። ምክንያቱም በጊዜ ሂደት ተጽዕኖ መፍጠር የሚችሉ ሁኔታዎች አሉ። ላይክ ከዘመን መለወጥ ጋር አብረው የሚመጡ ሜቢ ከጓደኞቹ ጋር ሲውል የሚሰማቸው ነገሮች ይኖራሉ። ለምሳሌ የእሱ ጓደኞች የእነሱ ፍቅረኛዎች እንደዚህ አይነት ድርጊቶችን ያደርጉ ይሆናል። እሱ ደግሞ በተመሳሳይ መንገድ ለምንድነው ፍቅረኛ የማታደርግልኝ አይነት ጥያቄ ሊፈጠርበት ይችላል። ሜቢ ያን መጠየቁ አንቺን እንደማይወድሽ ማረጋገጫ ሊሆን አይችልም። ነገር ግን ያን ጠይቆሽ ግን ያን ባለማድረግሽ ግን አይዘጋሽም። ለአንድ ሳምንት እንበለው ለሁለት ሳምንት እንበለው አይዘጋሽም። ጥሩ ስሜት ላይ ሰማው ይችላል። ያወራሻል። ያወራሽ ግን ትንሽ የደበረው ነገር እንዳለ ልትገነዘብ ትችያለሽ። ግን ሙሉ በሙሉ ጨክኖ አይዘጋሽም። ምክንያቱም ናፍቆት ብለን መንጠራው ፍቅር ግንኙነት ውስጥ ያለ ጤናማ ስሜት ስላለ። አይ ቲንክ ለማለት የፈለኩት ነገር ግልጽ እንደሆነ ተስፋ አደርጋለሁ። ምክንያታችሁ የመጣላታችሁ ምክንያት በሁለታችሁ መካከል ያለው ችግር የሌላውን ስብዕና እስካልጎዳ ድረስ በራስ መተማመን እስካልጎዳ ድረስ ይሄ መስጋት ምን ለሆነ ደግሞ ለማውራት አለመፈለግ ስሜትን ሊያመጣ አይችልም። ይሄኛው ምክንያት ማለት ነው። መጠየቁ ግን አይወደኝም ማለት ነው ብለን እንድናገር ግን ያስደፍረን። ከዘመን ሂደት ጋር አብሮ ሊለወጡ የሚችሉ የሚመጡ የሰዎች ፍላጎቶች ከሌሎች ሰዎች ምናያቸው ተጽዕኖ ሊፈጥሩብን ስለሚችሉ መጠየቁ ብቻ ስለማያፈቅረን ግን አያስብልም። ያን ባለማድረግሽ ግን አይዘጋሽም። አይ ቲንክ ለማለት የፈለኩት ነገር ግልጽ እንደሆነ ተስፋ አደርጋለሁ። ለአንድ ወር ወይም ደግሞ ለአንድ ሳምንት ለአራት ቀን አይዘጋሽ ሙሉ በሙሉ ያኔ ማድረግ አቅም አይኖረውም። ሌላኛው በተለይ ብዙ ጊዜ በሚያወራበት ጊዜ ወደፊትን አታክል ወይም ደግሞ ወደፊትን ምክንያት አድርጎ በሚያወራበት ጊዜ አብዛኛው ጊዜ በንግግሮች ውስጥ ያንቺና የእሱን የወደፊት እቅዶች ከአፉ ትሰሚያለሽ፣ ወይም ደግሞ ከእሱ የመስማት ልምዶች አሉሽ። ወደፊት ብዙ ያቀዳችሁት ነገሮች አሉ። ወደፊት ማድረግ የምትፈልጓቸው ብዙ እቅዶች አብራችሁ አቅዳችኋል። ይሄ አንድ ሰው በሌላኛው ሰው እምነት ሲኖረው እና ሌላኛው ሰው እሱ ላይ እምነት እንዲኖረው ከሚያደርጉ ሁኔታዎች መካከል የወደፊት እቅዶችን አብሮ ማቀድ ነው። ከአንቺ ጋር ብዙ እቅዶች አብሮ አሉት። ወደፊት በሚያቀዳቸው ነገሮች ውስጥ አብዛኛው ውስጥ ያንቺ ስም፣ ያንቺ ድርጊት፣ ያንቺ ማንነት አለበት። ያን ነገር ከፍቅረኛሽ የምታስታውይ ከሆነ ይሄኛው አንድ ምክንያት ሊሆን ይችላል። አብዛኛው ጊዜ ለጊዜያዊ ስሜት ያልቀረቡ ግለሰቦች ከተቃራኒ ጾታ ጋር ወደፊት የማቀድ ፍላጎት አላቸው። ፍቅረኛ ብለሽ 4 ዓመት 2 ዓመት ከቆየሽ ወንድ ጋር አንድ ቅድ እንኳን ወደፊት ከሌላችሁ ይሄ ጥያቄ ውስጥ ያስገባል። አራት ዓመት ከቆየሽ ጓደኛሽ ጋር፣ 1 ዓመት ከቆየሽ ጓደኛሽ ጋር፣ 8 ወር ከቆየሽ ጓደኛሽ ጋር አንድ ቀን እንኳን ስለ ወደፊት አስባችሁ ማታውቁ ከሆነ፣ ስለ ወደፊት ህይወታችሁ አንድ ቀን እንኳን ተነጋግራችሁ ማታውቁ ከሆነ ይሄ ጥያቄ ምልክት ውስጥ ያስገባል። ምክንያቱም ይሄ ጤናማ ባህሪ ስላልሆነ። በጤናማ ፍቅር ውስጥ በሁለት ሰዎች መካከል ጤናማ ፍቅር ሲኖር፣ እውነተኛ ፍቅር ሲኖር ወደፊት አብሮ የማቀድ ልምዶችና ባህሪያቶች አንደኛው ስለሚሆኑ ማለት ነው።
ሌላኛው በጣም ግልጽ ምልክት ብለ ምንጠራው ኦልሞስት የሱን አብዛኛው ቤተሰብ አባላቶች ጋር የመተዋወቅ ድሏልሽ እሱም ካንቺ ጋር ካብዛኛው ቤተሰብ አባላት ጋር ተዋውቋል ወይ ደሞ እሱ ካንቺ ቤተሰብ ጋር ለመተዋወቅ ፍቃደኛ ነው አንቺንም ለማስተዋወቅ ፍቃደኛ ነው ከፍቃደኝነት ባለፈ በተግባር የመተዋወቅ ሁኔታዎች አሉ። ከናቱ ጋር ሊሆን ይችላል፣ ከህቱ ጋር ሊሆን ይችላል፣ ከወንድሙ ጋር ሊሆን ይችላል። በግልጽ ታወራላችሁ፣ አስተዋውቆሻል። ይሄን የሚያረጋው ከመነት በተነሳ ነው። አንድ ሰው ወደፊት አብሬ ለኖር ከሷ ጋር ለኖር እርግጠኛ ካለንኩት ያለንኩትን ሴት አንተቼ ከቤተሰብ ጋር አስተዋውቅ አልችልም አብዛኛው ጊዜ። ይሄ በርግጥ 100% እርግጠኛ የሚያስደርገን ምክንያት አይደለም። ቢኮዝ ብዙ አይነት ቴክኒኮች ስላሉ maybe በአካል ካልሆነ ተዋውቀሽ ከናቱ ጋር ሊሆን ይችላል ያስተዋውቀሽ ከወንዱም ጋር ሊሆን ይችላል ያስተዋውቀሽ እሱ ማወቅ አንችልም። ግን እንዳጠቃላይ ብዙ ጊዜ ግን በአካል የመተዋወቅ ሁኔታዎችን ካለ ቤት ምትሄጂ ከሆነ ከቤተሰብ ጋር ካስተዋውቀሽ ይሄኛው አንድ ማረጋጋጫ ሊሆንልሽ ይችላል። ብዙ ጊዜ ወንዶች ይሄን የሚያደርጉት እርግጠኛ በሆኑ ሴት ላይ ነው። ወደፊት ለአገባት የሚፈልጋት ሴትን ነው በእርግጠኝነት ቤት ድረስ ወስዶ ከናቱ ከአባቱ ከህቱ ከወንድሙ ጋር ያስተዋውቅም ይችላል። ይሄን ባሪ ካየሽ አንደኛው ምክንያት ነው ወይ ደግሞ ምልክት ብለን ልንጠራው እንችላለን። አምስተኛው ሁሉ ጊዜም አንቺን ለመረዳት ፍቃደኛ ነው። ምን ማለት ነው? አንቺን ይረዳሻል ማለት ለአንቺ ደስታ ይጨንቃል። በሚደረጉ ድርጊቶች ውስጥ አንቺ ስሜት ይጎዳል ወይስ አይጎዳም? ይሄ ቢደረግ ለታዘን ትችላለች ወይስ አትችልም? የሚሉት ሁኔታዎች ያመዛዘነው ውሳኔ ነው የሚወስነው። ይሄ ማለት ምን ማለት እንደሆነ ግልጽ እንደሆነ ተስፋ አደርጋለሁ። በሚያረጋቸው ነገሮች ውስጥ የራሱን ስሜት ያማከለ ድርጊቶችን ብቻ ያረጋል። በሚያረጋቸው ነገሮች ውስጥ ያንቺን ስሜት ይጠብቃል፣ ያንቺን ስሜት ያከብራል። አንቺን ሊጎዳ የሚችል ያሳዘን የሚችል ድርጊት ከማድረግ ራሱን ይቆጥባል። ሌላኛው መጨረሻው ሚስጥሮችን ላንቺ ለማካፈል ፍቃደኛ ነው። ከዚህም ጋር በተገናኘ ነው በባለፈው ሜቢ አሁን ያለው ፍቅረኛሽ የእውነት የሚያፈቅርሽ ሊሆን ይችላል። ድሮ ከነበረሽ ፍቅረኛሽ ጋር ድሮ የነበረ ፍቅረኛ የነገረሽ ሚስጥሮች አሁን ለሚወድሽ ፍቅረኛሽ መናገር አውጥቶ ይሄ ግለሰብ አንቺ ለሚኖረን እምነት ያሳጣዋል። ይሄ ግለሰብ ሚስጥሩን ሚነግርሽ ስላመነሽ ነው። አንቺ ደግሞ ለድሮ ፍቅረኛሽ ካልታመንሽ በሌላ ጊዜ ለዚህም ግለሰብ ላትታመኚ ነው። እንደዛ አይነት ስሜት ነው የሚፈጠረበት። ብዙ ጊዜ ወንዶች ሚስጥሮቻቸውን ሲነግሯችሁ ይሄ ብዙ ጊዜ ወንዶች ሚስጥሮቻቸውን ለማንም ያልነገሩት ሚስጥሮች ሚናገሩት ለሚወዱትና ለሚያምኑት ሰው ነው። ይሄን ነገር ሲያደርግልሽ አንቺ ደግሞ በተቃራኒ ሜቢ ከድዝ በፊት ፍቅረኛ እንዳለሽ ነግረሽ ሊሆን ይችላል። እንደዛ አይነት ስህተቶችን መስራት ግን አያስፈልግም። ከድሮ ፍቅረኛሽ ጋር ሚስጥር ብሎ የነገረሽን ነገር አምጥቶ እዚህ ጋር ደግሞ መናገር በሁለታችሁ መካከል እምነት ሊቀንስ ይችላል። በባለፈው ያወራሁት ማለት ነው የድሮ ፍቅረኛችሁ የነገራችሁ ሚስጥሮች አሁን ላለው ፍቅረኛችሁ መካከላችሁ ጠንካራ ግንኙነት ለመፍጠር በመፈለግ ሚስጥር ማውጣት አያስፈልግም። ስለዚህ ስድስተኛው ባህሪ ላንቺ ሚስጥሮችን ለመናገር ፍቃደኛ ነው በተግባር የሚያሳይሻል። እነዚህ ባህሪያቶች ሰታይ ግለሰቡ ካንቺ ጋር ጤናማ እና የእውነት ፍቅር ውስጥ እንዳለ እንድትረጃ ያግዙሻል። ከዚህ ውጪ ያሉ ማንኛውም ሰው ሊረዳችሁ የሚችላቸው ምልክቶችን አብራችሁ አያይዛችሁ ከነዚህ ጋር በማጣመር ግለሰባችሁ ከእናንተ ጋር ያለው ፍቅረኛ ከእናንተ ጋር ያለው እውነተኛ እና ጤናማ ባህሪ መረዳት ትችላላችሁ ማለት ነው። በአጠቃላይ አትሊስት አንድ ጠቃሚ ሐሳብ እንዳገኛችሁ ተስፋ አደርጋለሁ። ሐሳብና ሴታችሁን ኮመንት ላይ ጻፉልኝ። ይሄን ቪዲዮ ሼር በማድረግ ሌሎችንም እንዲጠቀሙ ያራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ባይ።